ኢትዮጵያ ውስጥ ዶሮ እንበላለን የምንለው ከዚህ ቀደም ዶሮ ሳይሆን ሽንኩርት ነው የምንበላው። ሽንኩርት ውስጥ ትንሽ ዶሮ ጨምረን ከዛ ዶሮ በላን እንላለን እንጂ ፕራይመሪሊ የሚበላው ሽንኩርቱ ነው። ሽንኩርቱን መብላት ሳይሆን ወደ ዶሮ መብላት እንድንሸጋገር ነው የሚያስፈልገው። ተጠብሶ በጣም ብዙ ዘይት ብዙ ሽንኩርት ሳይኖርበት ዶሮውን ከዳቦ ጋር እያደረግን መብላት እንድንችል ነው ዋናው ፍላጎት። አዲስ እየሆን ነው እንጂ እኮ አዲስ ነገር አይደለም። አሁን ይሄ አገሮችን ምን ያህል ውድቀት ውስጥ ያስገባ ጉዳይ እንደሆነ የታወቀ ነገር ነው። ያውቁታል። እያወቁት ግን እንኳን ደስ አላችሁ ብለው ነው የምስራች ሊነግሩን የሞከሩት። ይሄ አዲስ ነገር አይደለም። ሞገስ እንዴ ነዳጅ አወጣንላችሁ ብለው እኮ በላስቲክ እኮ አሳይተውናል እኮ የደፈረሰ ውሃ። ኦኬ እንኳን ደስ አላችሁ ብለው ማለት ነው። የኮሮና መድኃኒት አገኘን ብለው እኮ እንኳን ደስ አላችሁ ብለውናል እኮ። መንኮራኩር እኮ አመጠቅን ብለው እኮ እንኳን ደስ አላችሁ ብለውናል እኮ። ዝናብ አዘነብን ብለው እኮ እንኳን ደስ አላችሁ ብለውናል እኮ። አይደለ እንዴ ኢትዮጵያ የባህር በር ባለቤት ሆነች። ምን ይባላል ተመስገን አምላኬ እንኳን ደስ አላችሁ ተብለናል እኮ። አሁን ይሄ መንግስት የፈለገውን ነገር ቢል ምን ያስደንቃል? ምንም ላይ ነው የሚችለው ነገር እኮ የለም። እና የዛ ተቀጽላ ነው ይሄ እንደማይሆን እያወቀ እንደማይጠቅም እያወቀ ያኑ ቀልዱን ነው የቀጠለው። እና ይሄ የዚህ መንግስት ባህሪና ማንነት ነው። እኔ የሚገርመኝ ሁልጊዜ እንደዚህ አይነት ነገር ባደረገ ቁጥር እየተደነቅ እየተገረም ትችት ውስጥ እንገባለን። ወደፊትም ተመሳሳይ ነገር ነው የሚቀጥለው። ስለዚህ ችግሩ ያለው እኛ ጋር ነው ነው እኛ መረዳት እኛ ጋር ነው። እውነት ነው። ችግሩ ምን መሰለህ ሞገስ፣ አንዳንድ ሰዎች የፈለገውን ያህል በጥብጠህ ብትግታቸው እንዲህ አይነቱን ነገር ሊረዱ የማይችሉ ሰዎች አሉ። ምናልባት የአዮዲን እጥረትም ሊሆን ይችላል። በቃ አይረዱ፣ ፖለቲካውን ሊረዱ አይችሉም። ይሄ ግልጽ አባባል ነው እየተናገሩ ያለሁት።